زيغا قوم لبلنا سلا صلوت تنش لاورا صلوت اني بتام نمودو بتام منالبات بمدر لاي اند صلوت يمودو نغير الله بيي علام مزنانات ودالو فان ودالو فكر ودالو بزوم وداتشو دس ميلو ينغروتش علو نصو يهونو انجوي ماراغاتشو نغروتش علو probably كن اند صلوت مودو نغير الله بيي علام يمچرشا مدساتون يسصلي بتام دستا اركاتا ماغنيو سصلي باريس جتاوني باريس جي باريس ياغواغوال لمزور ادل اني هوتيل زغتشي صليجي سي بقاي نو موتو انا بتانو مودو مودد بيتشا سايون يسمعنيال بيامنالو بتام ارغطنيا ني سصلي اندمي سماي اندمي ملسلي بتام ارغطنيا هوني نو دمو بهيوتي ايتشوالو سصلي سي سماي سي ملسلي ايتشوالو انا دالو صلوت جيل بطان جن باوقات اندي صليو باوقات اندي صليو بابزانيو حيمانوت است يالا انداندي بدنب ما ينغرواچو جن بهولم ببزو حيمانوت سنه ملكوت تيولوجي است يالوت صلوت اربع عينت اندنياو ريپنتنس نو ريپنتنس مالت نسحا ያጠፋሁት ነገር አለ አስባለሁ አሁን ዛሬ ለጸሎት ስቆም ወይም እንደየምነታችን ወይ ሰንበረከክ እንድን ያጠፋሁት ነገር ብዬ ጠይቃለሁ ትናንትና ያጠፋሁት ነገር አለ ሰው ትንሽ አለፍ ብዬ ተናግሬያለሁ ወይ ሌላ ስተት ሰርቻለሁ ያጠፋሁት ነገር አለ ስለዚህ ይሄ አውቄ በድፍረት የሰራው ኃጢአት ካለ ወይ ደግሞ እኔ ማላውቀው እግዚአብሔር ግን ደስ ያላለው ነገር ካለ ምንድነው በማወቅ በድፍረት ሳናውቅ በስተት ስለዚህ ሳላውቅ ደግሞ በስተት የሰራሁት ወይም ደግሞ ንስተት ያልመሰለኝ ጥፋት ሁሉ እሱ ንጹህ ስለሆነ ቅዱስ ስለሆነ ያጠፋሁት ካለ ሪፔንት አደረጋለሁ ንስሐ ገባለሁ አስቀድሜ አስተካክላለሁ ስለ ጥፋቶቼ ይቅርበልኝ ይቅርታ ጠይቃለሁ ሁለተኛው የጸሎት አይነት አንደኛው ሪፔንታንስ ሁለተኛው ፔቲሽን petition مالت لمنا متتايقو اباتش اغزابير باملاك نو ابات نو اندي يهيمانوتو يلايال نا فطارين تتايقيالش اندي درغلش متفلگياچو نغروچ تقربيالش يهن ارگلي يهن تارگلي يفلگالو يهن تارگلي يفلگالو يهن تارگلي يفلگالو زرزروچو زي غارا يمتوت سلاز تتايقيالش يهي petition لمنا በለምነሽ ከእግዚአብሔር መቀበል ያከብረዋል በጣም በጣም ነው የሚወደው ሰው ያስቸገረ ይመስለዋል ስለለመነ ብዙ ደስ ነው የሚለው ፈጣሪ በጸሎት በጣም ነው ደስ የሚለው በጠይቂው ጥያቄዎች በጣም ነው የሚደሰተው ስለዚህ ሁለተኛው የጸሎት አይነት petition ነው ልመና ነው ሶስተኛው የጸሎት አይነት intercession ነው intercession ደግሞ ምልጃ ነው exactly اني لانشي صلي يالو اني لانشي مصليو صلوت اهون لني ادلم مصليو سلانشي نو مصليو هي انترسيشن انترسيد نو مارغو اون يور بيهاف سلانشي بي انترسيد ارغالو انشي دمو لني تصلي لينيالش وابيل لني يصلي لينيال سلاز لني انترسيد ني ارغو بمحل جبتو بنينا باغزابير ماحكل جبتو باكن ادرغلت باكن يقربلات ባክን ለናቢል ይሄን አድርግለት ብዬ ጠይቃለሁ ማለት ነው ስለዚህ ኢንተርሴሽን ነው ኢንተርሴሽን ላይ ሃይማኖቶች የሚለያዩት የምድር ኢንተርሴሽን ላይ ይለያዩ የሰማይ ኢንተርሴሽን ላይ ይለያያሉ ሁሉም እንደ ሃይማኖቱ ያስተምራል እንደ ሃይማኖታቸው ይከተላሉ ሁሉ እና ኢንተርሴሽን ይባላል ይሄ አራተኛው ታንክስጊቪንግ ነው ታንክስጊቪንግ ምስጋና ነው ስለተደረገልን ነገር ደግሞ ያንደንዱ ነገር እየቆጠረን እኔ አንደንዱ ማመሰግንበት ነገር ብታይ በጣም ፈኒ ነው ተስቀያለሽ ስለ ሲኒ ቡና አመሰግናለሁ ቀደም ስለጠጣዋት አንድ ሲኒ ቡና አመሰግናለሁ ብዙ ጊዜ እንትን የማይሰጠው ቦታ የማይሰጣቸው የሚመስሉ ነገሮችን በዲቴል ነው ማመሰግነው በዲቴል ምስጋና አቀርባለሁ ስለዚህ እነዚህ ያሉ
repentance alin betam asfelagi no nisaha magbat maasrat bekalik inde shower inde mosad no andi demo ikirbelin kalshu selamitawulish qabez tsiddit no metiyu benisaha sijemri keza petition alin limenochin taqarbiyallish inde misamash inde imelselish tawqiyallish keza intercession alle milja ለሌሎች ደሞ ጸልያለሽ ለሌሎች ጸልይ አንቺ ነገር ይመለሳል በጣም ጥሩ ነው በተለያየ ቤተክርስቲያን አስተምሮ ደሞ ላይኛቱ ቤተክርስቲያን አለች የታችኛቱ ቤተክርስቲያን አለች ላይኛቱ ቤተክርስቲያን ለታችኛቱ ቤተክርስቲያን ተጸልያለች በካቶሊክ ደሞ ፐርጋተሪ የሚባል ሶስተኛ አለ ፐርጋተሪ ውስጥ ያሉት ለዚህ ጸልያሉ እንደዚህ አንዱ ለሌላ ይጸልያል ብለ ያምናል በአጸደ ነፍስ ያሉት በአጸደ ስጋ ያሉት ይጸልያሉ ግን ቲቺንግ ይል ያያል በየቤተ ክርስቲያኑ ያው ካህናቶቻቸው ሁሉ የሚያስተምራቸውን ይከተላሉ ግን ኢንተርሴሽን ግን አለ ሁሉም የሚስማሙበት ግን እኔ ላንቺ መጸለይሽ አንቺ ለኔ መጸለይሽን የሚቃወም የለም ስለዚህ ይሄ ኢንተርሴሽን ይባላል ከዛ ታንክስጊቪንግ ደሞ አለ ታመሰግኛለሽ ከዛ ከምስጋና ጋር ልትቀላቀዩት ይችላልሽ ወርሺፕ ደሞ አለ አምልኮ ነው በቃ ወርሺፕ ማድረግ እግዚአብሔር ስግደት እኔ አሁን ስግደት በጣም ወደለ የተለያየ አይነት ቸርች ውስጥ ያለሽ አሁን ሰለብሬት ማድረግ አለ መዝለሉ አለ ጮህቱ አለ አንዳንድ ቦታ ደግሞ ኳይት ነው መስገድ ነው በሪቨረንስ በእግዚአብሔር ፊት ወድቀሽ ማምለክ ነው እኔ የኛውን መርጣለሁ መስገዱን መርጣለሁ እና በጣም የመጨረሻ አክብሮትሽን የምትገልጭበት መንገድ ስግደት ነው በእግዚአብሔር ፊት መስገድው የኛውም የደስታ እንትን ነው ግን ስግደት ደግሞ የመጨረሻ ወርሺፕ አይነት እሱ ነው በመስጠትም በምንም መስጠት እሱም ያምልኮ ክፍል ነው እና እዛው ታንክስጊቪንግ ውስጥ ልትከጭው ትችያለሽ እነዚህ በእግረ መንገዱ ተጠቅመን ጸሎት ግን መጸለይ በጣም ጥሩ ነው ቴክ ታይም ቱ ፕሬ ሰው 2 ሰዓት ሙቪ ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል ያንቺ መስዋዕት ይታል ያንቺ ሳክሪፋይስ ይታል አንቺ ባንቺ ድምጽ ባንቺ ቃላት ባንቺ ቀኔ እሱ ያደነቅሽው እየተገረምሽበት እየተቀኘሽለት ምታመሰግኝ ምስጋና አምልኮ እሱን ይፈልጋል መዝሙሩም ጥሩ ነው አብሮ መዘመሩ ጥሩ ነው ግን ያንቺን ድምጽ መስማት ይፈልጋል ካንቺ ቢወጣውን ቃላት አገላለጽሽን ቅኔሽን ይፈልጋል ያንዳንዱ ቤተክርስቲያን የሚያዘጋጀው ጸሎት አለ ይባል ጸሎት አለ ግን conversation with God ደሞ አለ ከእግዚአብሔር ጋር መታወሪው ወሬ ደሞ አለ እነዚህ ጥሩ ሆነው በየምነታቸው የተዘጋጀውን ጸሎት መጸለይታ ይሆን ከሱ ጋር ደግሞ መታወሪው አለ በክርስትና እግዚአብሔር አባት ስለሚባል ነው ሙስሊምና ደግሞ አምላክ ነው እና ከፈጣሪ ጋር ምታወሪው ነገር አለ ከዛ እኮ በትክክል ምትጸልይ ከሆነ ከጸለይሽ በኋላ የጸጥታ ጊዜ ከወሰድሽ ዝም ምካልሽ እኮ ለልብሽ እኮ መልሱ ይመጣል ለአምሮሽ ሳይሆን ለልብሽ መልሱ ይመጣል ማለት አንደርስታንዲንግ ይመጣል የምትረጁው ነገር አለ ለምሳሌ እንደተሰማሽ እንደ ሰማይ ጸሎትሽ እንደ ተመለሰ እዛ ጋር አሹራንስ ይሰጥሻል በመንፈሱ ስለዚህ ቬሪ ኢምፖርታንት ግን ኤክስክሉሲቭ የሆነ የተለየች ጊዜ ሰዎች ከእግዚአብሔር ጋር የሚያሳልፉበት በሁሉም እምነት በቀን ውስጥ እያንዳንዱ ሰው ቴክ ታይም ቱ ፕሬ ኢትስ ወርዝ ኢት አሁን ለመጸለይ ጊዜ የምትወስጂ ከሆነ ከብዙ ኮምፕሊኬሽኖች የምትድኝበት ነው እና የጸሎት ለምድ ሰዎች ቢኖራቸው በጣም ደስ ይለኛል እኔ አደርጋለሁና በጣም ነው ደስ የሚለኝ ግዴታ ሆኖብኝ አይደለም እንደ ሪሊጂየስ ሆኜም አይደለም በቀን አዲክትድ ነኝ በጣም ነው ደስ የሚለኝ መጸለይ የጭን ጊዜ በጣም ኳሊቲ ታይም ነው በጣም ልዩ ጊዜ ነው ከዛ ደግሞ ስልኩን አትዝጊው ከጨረሽ በኋላ ሳታቋርጡ ጸልዩ ደግሞ ተብሏል አይደለም ከዛ በቀኑ ሁሉ እግዚአብሔርን ያሰብሽው ያመሰገንሽው እነዚህ ደግሞ ስፖት ፕሬየርስ የሚባሉ አሉ አንድ ቦታ ላይ ሆነሽ ለክዛች ጋር እግዚአብሔር ሆይ እንዲህ አድርግ ብለሽ ነው የምትጸልይው ሰው እንኳን መንገድ ላይ አይተሽ እንደው ይህን ሰው እርዳው እባክህ እንደው ድረስለት ትያለሽ ጸሎት ነው
ይሄ ደግሞ ያለማቋረጥ ጸሎት ነው። ስለዚህ ሁሌ ኮኔክትድ ነሽ ማለት ነው ከአምላክሽ ጋር። እነዛ ጋር ይጸልያሉ እኮ ሰዎች በእንገድ ላይ እኮ ይጸልያሉ ሳያውቁት በልባቸው እንደው አድርግለት ምናምን ይላሉ። እሱም ጸሎት ነው። ስፖት ፕሬየርስ ነው የሚባሉት። እና ይሄንን መለማመድ ያስፈልጋል።